ሰምታችኋል? ስልክ ሰርቀው ፎቶ የተነሱ ዝንጀሮዎች የአለም መነጋገሪያ ሆነዋል። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። አሁን አሁን የሞባይል ስልክ የሌለው ሰው ማግኘት መቼም እጅግ ከባድ ነው። ስልክ የለኝም ያለ ሊሰጠኝ አልፈለገ ይሆናል እንጂ እንዴት ስልክ አይኖረውም? ሌላ ነገር የሚያጠራጥር ጉዳይ ነው። አሁና አገር ምድሩ አዋቂ ህፃኑ ስልክ በያዘበት ዘመን እንዴት ማጠያየቁ አይቀርም? ታዲያ አሁን አሁን ስልክ ከስልክነት በላይ ነው አገልግሎቱ። ቁጥር ለመደመር ካልኩሌተር፣ ቀን ማወቅ ሲፈልጉ ካሌንደር፣ እንቅልፍ በጠዋት ለመንቃት ቀስቃሽ አላርም፣ ለመረጃ ኢንተርኔት፣ እንደ ደብዳቤ መጻጻፊያ፣ የቤተሰቡን ፎቶ፣ የዘመድ ጓደኛ፣ ብቻ ምን አለፋችሁ። ሞባይሎ ደግሞ ስማርት ከሆነ የኢኮኖሚ መደብ ማሳያም የሀብት መጠን መጠቆሚያም ነው። ሞባይል የካሜራን ያህል መራቀቁ ያመጣብን ብዙ አመልም አለ። ባሻው ሰዓት ላጥ አድርገው ለማስታወሻ ውሎን የሚቀርጹበት ነው። አንዳንድ ሰው ታዲያ የበላ የጠጣውን ሁሉ ፎቶ ያነሳበታል። ጠዋት እንቁላል፣ ምሳ በርገር፣ እራት ፒዛ እያሉ በኑሯችን ካልቀናችሁ የሚሉ በፌስቡኩ እየለጠፉ መከራ የሚያሳዩንም ብዙ ናቸው። የስልክ ካሜራ ካመጣው መጥፎ ሱስ አመል አንዱ ሰልፊ ነው። ሰው ራሱን አስሬ ሰልፊ ሲነሳ ይውላል። ለመሆኑ እርሶ በቀን ስንት ጊዜ ሰልፊ ይነሳሉ? ከአምስት ከበለጠ ሱስ ሆኖቦታል ማለት ነው። ይህንን ያነሳነው ከሰው አልፎ የሰልፊ ነገር ወደ እንስሳት መዛመቱ ልንነግሮት ነው። ሰሞኑን ዓለሙን ጉድ ያሰኘ የጉድ አገር ዜና ከማሌዥያ ተሰምቷል። በማሌዥያ ያሉ ዝንጀሮዎች የአንድ ተማሪ ስልክ ሰርቀው ሲያበቁ ተሰብስበው ሰልፊ ከተነሱ በኋላ ስልኩን መመለሳቸው ነው ነገሩን ጉድ ያሰኘው። እንዴት? ለመረጃውና ለቤተሰብነት ሰብስክራይብ ያድርጉ፣ ቪዲዮውን ደግሞ ላይክ ይግጩን። መቼም ሰልፊ ተነስታችሁ ኮሜንት አስገቡ አንልም። ከቢቢሲ አማርኛ ያገኘነውን መረጃ እናካፍላችሁ። ታሪኩ ትንሽ አስገራሚ ነው። ጉዳዩ የሆነው ማሌዥያ ውስጥ ነው። አንድ ተማሪ ስልኩ ተሰረቀ። መሰረቁ ግን አልተዋጠለትም፣ ምክንያቱም ቅዳሜ ከቤት አልወጣም። ቅዳሜ ስልኩን ይዞት ነበር። ቤት ውስጥ ደግሞ እሱ አባቱና አጎቱ ናቸው የሚኖሩት። አባትና አጎቱ ደግሞ ስልክ አይሰርቁም፣ የራሳቸው እያለ ለምን ብለው። ተማሪው ግራ ይጋባል። ስልኩን ማን ሰረቀው ሲባል ነገሩ ሲገለጽ ነው ጉዱን ዓለም የተቀባበለው። የስልኩ መጥፋት ያስጨነቀው ተማሪ ታዲያ ሶፋ ስር ቢፈልግ፣ ሱሪ ኪሶቹ አስሬ ቢገባ፣ ላፕቶፕ ቦርሳውን ቢበረብር፣ ህምጥ ይግባ ስምጥ ስልኩን ሊያገኝ አልቻለም። በቃ የተማሪው ስልክ ጠፋ ጠፋ ተባለ። ተማሪው አዘኑን ውጦ መጥፋቱን አምኖ በቃ አረፍኩ አለ። በኋላ ግን ስልኩ ተገኘ። ማን ሰረቀው? አሁንስ ከየት ተገኘ? ግራ ተጋባ። ስልኩ የተሰረቀው ቅዳሜ ዕለት ሲሆን የተገኘው ደግሞ እሁድ ከሰዓት ነበር። ስልኩ መገኘቱ ያስደሰታቸው ቤተሰቦቹ እንኳን ደስ አለህ ካሉት በኋላ የትም እየጣልክ አትጠነቀቅም እያለ የወቀሰው የቤተሰብ አባል አይጠፋም። ብቻ ስልኩ በመገኘቱ ደስታ ውስጥ ሆኖ የተማሪው አጎት ሲቀልድ፣ እስኪ የፎቶ አልበሙን ክፈተው፣ ሌባው ምናልባት ፎቶ ተነስቶ ልኮል ይሆናል ብሎ አሾፈበት። ሌባ ስልክ ወስዶ ሽጦ ሲያተርፍ እንጂ ፎቶ ተነስቶ ይመልሳል? የማይሆን ነገር ነው። ብቻ የማይሆነው ሆኖ ነገሩ ሁለቱንም አሳቃቸው። ወጣቱ ተማሪ ግን እንደ ቀልድ የተባለውን አደረገ። እናም ያገኘው ነገር እጅግ አስደንጋጭ ሆኖበት አፉን ከፍቶ ቀረ። በስልኩ የፎቶ ማስቀመጫ ጋለሪ ውስጥ ዝንጀሮዎች ፈገግ እያሉ ሰልፊ ተነስቶ አስቀምጠውለታል። ባለማመን ገለጥ ገለጥ ሲያደርግ በርከት ያሉ ፎቶዎችን ዝንጀሮቹ ተነስቶ አገኘ። ለካ የስልኩ ቀበኛ ሌቦች ዝንጀሮዎች ሆነው ካሜራ አብርተው ከበው በየተራ በስልኩ ፎቶ ሲነሱ ሲንበሻበሹበት ነበር። ለካ ከቅዳሜ እስከ እሁድ። አስገራሚው በስህተት ተነሱ እንዳይባል የፎቶው ብዛት፣ ሳያስቡበት ነው እንዳይባልም ፎቶ ብቻ ሳይሆን ቪዲዮ ራሳቸው መቅረጻቸው ነበር። በአጭሩ ምንም የቀራቸው ነገር የለም። ዝንጀሮ ሰርግና ምላሽ፣ ቤተዘመድ ፕሮግራም ወይንም የመዝናኛ ጊዜ የኖራቸው ይመስል ስልኩ በፎቶና ቪዲዮ ተጨናንቋል። ስልኩ አንድ ቀን ከጠፋ በኋላ ነው በሚቀጥለው ቀን የተመለሰለት። ምናልባት ቅዳሜን ሸብ ረብ ብለው የሚያከብሩበት ፕሮግራምና ካሜራ አሰኝቷቸው ይሆናል ያስብላል። በእርግጥ ማሌዥያዊው ተማሪ ሮድዚ መኖሪያ ቤቱ ጫካ ጠገብ ነው። ሆኖም ዝንጀሮዎች ከሞባይሉ በፊት ዕቃ ሰርቀው አያውቁም። ስንት የሚበላ ነገር እያለ፣ ስንት ሌላ እንስሳትን ሊማርክ የሚችል ዕቃ ቤቱ ሞልቶ እያለ እና አጅሬ ቤቱ ገብተው ስልኩን ነጥለው አነስተው እብስ ማለታቸው ያስገርማል። ደሞ እኮ እንደ ጨዋ ሰው ተጠቅመው መመለሳቸው። ስልኩ ከተመለሰ በኋላ በቪዲዮዎቹ መካከል በአንደኛው ቪዲዮ ላይ አንደኛው ዝንጀሮ ስልኩን ለመብላት ሲሞክር ይታያል። ተማሪው ይህንን ቪዲዮ በትዊተር ሰሌዳው ካጋራ በኋላ ነው የሮድዚ ታሪክ ዓለምን ጉድ ያሰኘው። ማሌዥያዊው ተማሪ ስልኩን እንዴት እንደተሰረቀ፣ መቼ ተሰረቀ፣ ለምን ተሰረቀ ግራ ገብቶት ለ24 ሰዓት ያህል ሲደነቅ እንደቆየ ለቢቢሲ ተናግሯል። ምክንያቱም ያን ቀን ከቤት አልወጣም፣ ከቤት ውጭ እንዳልተሰረቀ ደግሞ ያውቃል። ይህ ታሪክ የተፈጸመበት ማሌዥያዊው ተማሪ ገና 20 ዓመቱ ነው።
ቀዳሜ ለታ ማልጄ 11 ሰዓት ነበር የተነሳውት ያን ግዜ ስልኬን አጣውት ብሎ አለ ቢቢሲ ቤታችን ውስጥ ምንም ነገር አልተሰረቀም ሌላ ሰው እንዳልገባ እርግጠኛ ነኝ ታዲያ ስልኬ የት ሄደ ይሄ የሆነ አይነት ድግምት መሆን አለበት አልኩ ለራሴ ይላል በወቅቱ የተፈጠረበትን ሁኔታ ሲያስረዳ ተማሪው በኋላ ላይ ስልኩን ያገኘው እሁድ ከሰዓት ላይ ነበር ሰልኩም ቤት ደጅ ላይ ከሚገኘው ጫካ ተቀምጦለት ነው በክብር ያገኘው እኛም ያገራችንን ሌቦች እንደ ማሌዥያ ዝንጀሮዎች ጨዋ ያድርግልን አትሉ ተማሪው ከስልኩ መጥፋት ድንጋጤ ውስጥ ሆኖ ብዙ ነገር መኩሯል ስልኬ ላይ ሲደውል ድምጹ ቤታችን ደጅ ላይ ሰማሁት ከተምር ዛፍ ስር በቅጠል ተሸፍኖ አገኘሁት ይላል በኋላ ላይ ማረጋገጥ እንደቻለው ጠፍቶ በተገኘው ስልኩ ዝንጀሮዎቹ ፎቶ ሲነሱበት ቆይተዋል ጫካ ውስጥ ወፎቹ ሲበሩ ቅጠል ሲንኮሻኮሽ ዝንጀሮዎች ፎቶ ሲነሱ በተለያየ ምስሎች ተደግፎ ይገኛል አነሳሳቸውም ደግሞ ጥሩ የሚባል ነው ከሰው ያልተናነሰ የካሜራ ሙያ ያላቸው ከዝንጀሮዎች መካከል እንዳሉም ተጠርጥሯል ነገሩ ግራ የሆነበት መስኪኑ ተማሪ እስከዛሬ ዝንጀሮዎች ከቤታችን እቃ ሰርቀው አውቁም ነበር ለምን ቀዳሜ ለታ ሰረቁት ምናልባት የማይቀርበት ሰርግ ኖሮባቸው ካሜራው በጣም አስፈልጓቸው ይሆን እንዴ ማን ያውቃል ሲል እሱም ቀልዷል እንደው የሰልፊ ነገር ግን ካመልነት አልፈው በሰው ልጅ ህይወት ላይ ችግር ሲፈጠር ታይቷል በቅርቡ ናይጄሪያ ውስጥ በአንድ ድልድይ ላይ ሆነው ራሳቸውን በሞባይል ስልካቸው ፎቶ ወይንም ሰልፊ ሲያነሱ ከነበሩ የዩኒቨርሲቲ ተማሪዎች መካከል 3ቱ ህይወታቸው አልፏል በሰሜናዊ ናይጄሪያ የሚገኙ ዩኒቨርሲቲ ተማሪዎች ሞት ምክንያት የሆነው ተሰብስበው ራሳቸውን ፎቶ ሲያነሱበት የነበረው ድልድይ ተደርምሶ እንደሆነ ፓንች የተሰኘው ጋዜጣ ዘግቧል ወይ ሰልፊ ያትሉ በቅርቡ በህንድ ደግሞ በህንድ አዲስ ሙሽሮች ከቤተሰቦቻቸው ጋር በመሆን ሰልፊ ሲነሱ ውሃ ውስጥ ገብተው መሞታቸው ተሰምቷል ከሞቱት መካከል ሙሽሪትና 3 ቤተሰቦቿ ይገኛሉ 6 ሰዎች እጅ ለእጅ ተያይዘው በግድቡ ዳርቻ ፎቶ እየተነሱ ሳለ አንዳቸው በመንሸራተታቸውና ቀሪዎቹን ይዘው ወደ ግድቡ መውደቃቸውን ህይወታቸው እንዳለፈ የህንድ ፖሊስ አባካቹ በሰልፊ ህይወታቸውን አጥጡ ሲል የለመነበት ጉዳይ ነው በሰልፊና አጉል ጀብደኝነት የማህበራዊ ሚዲያ የሚሆን ፎቶ ፍለጋ ሲባል ብዙዎች ከፎቅ ከገደል አፋፍ ከውሃ ላይ ብዙ ህይወት ተቀጥፏል የማሌዥያ ሞባይል ሰራቂ ሰልፊ ወዳድ ዝንጀሮዎች ግን ተጠንቀቀው በመነሳት ከሰው ተሽለዋል ሰልፊ መነሳት የተለየ ሱስ ከመፍጠሩ በላይ በአገራት ደረጃ የጦር መረጃ አሳልፎ ሲያሰጥና መንግስታት ለዚህ ህግ ለማውጣት ሲገደዱም ተስተውሏል በሰልፊ የተማረረው የሩሲያ መከላከያ ሚኒስተር ወታደሮቹ ሰልፊ በስራ ላይ ሳሉ እንዳይነሱ የሚያዝ ህግ እስከማውጣት ደርሷል ህጉ ፎቶዎች ተንቀሳቃሽ ምስሎች እንዲሁም ማንኛውም ወታደራዊ ይዘት ያላቸው ጽሁፎች በይነ መረብ ላይ እንዳይጫኑ ያዛል አቅጣጫ ጠቋሚ ቴክኖሎጂዎች ወታደሮቹ ያሉበትን ቦታ ለጠላት አሳልፈው ሊሰጡ ይችላል ሲል ረቂቅ አጽንኦት ይሰጣል የሩሲያ ወታደሮች ፎቶ ተነስተው በተለያዩ መንገዶች ካሰራጫቸው ምስሎች በመነሳት ሀገሪቱ በዩክሬንና በሶሪያ ጦር ማዝመቷን ቀድሞ ማወቅና መጋለጥ ስለደረሰበት ነው የራሽያው መንግስት ወታደርና ሰልፊ አይቻለም ያለው ሰልፊ የራሽያን ጦር እንቅስቃሴ ለዓለም በማሳጣት ብዙ ክስረት ደርሶባቸዋል ለምሳሌ በፈረንጆቹ 2014 አንድ የሩሲያ ወታደር ሮኬቶችን በሩሲያ ለሚደገፈው የዩክሬን አማጺ ቡድን አድርሶ መምጣቱን የሚጠቁም ፎቶ ለጥፎ ነበር ይህንንም የቢቢሲዋ ሚሮስላቫ ፔትሳ ለዜና ምንጭነት ተጠቅማበት በትዊተር ገጿ ላይ አስፍራው ነበር መጋቢት 2014 ላይ ሩሲያ ክሬሚያን ኮረረች ከጥቂት ወራት በኋላ የዩክሬን አማጺ ቡድን የሀገሪቱን ምስራቃዊ ክፍል መቆጣጠሩ የሚታወስ ነው ምዕራባውያን ሩሲያን የዩክሬን አማጺ ቡድንን ከባድ የጦር መሳሪያ በማቅረብ ትደግፋለች በማለት ይወቅሱ እንደነበር ይታወሳል ሩሲያም አንዳንድ ወዶ ገቦች ያግዙ ይሆናል እንጂ ከባድ የጦር መሳሪያ አላስታጠቋቸውም ስትል አስተባብላ እንደነበርም አይዘነጋም የቫይስ ኒውስ ጋዜጠኛ ሳይመን ኦስትሮቪስኪ በዩቲዩብ ገጹ የሩሲያ ወታደሮች በይነ መረብ ላይ የሚለጥፉትን ፎቶ በመከታተል የሩሲያን በዩክሬን ያላትን ቀጥታ ጣልቃ ገብነት ማረጋገጥ መቻሉን የሚያሳይ ምስል ጭኖ ነበር። በነሐሴ 2014 ደግሞ ሌላ ጋዜጠኛ የሩሲያ ወታደሮችን የማህበራዊ ድረገጽ ፎቶዎች በመከታተል 76ኛው የሩሲያ አየር ኃይል ክፍል ጉዳት እንደደረሰበትና ፒስኮቭ በመተባለው የምዕራብ ሩሲያ ክፍል እንደሚገኝ ማረጋገጥ ችሏል። እናም ይሄ የነደዳቸው የራሽያ ባለስልጣናት ታዲያ ሰልፊ የሚነሱ ወታደሮቻቸውን በግ እየቀጡ ይገኛሉ። ምናልባት ማሌዥያ የዝንጀሮ ሞባይል ስርቆትና ሰልፊ አሳስቧት ህግ ታወጣ ይሆን አይታወቅም። ለኛ ሀገር የሞባይል ሌቦችና ሰልፊ ሱሰኞች መላ ያምጣልን እንላለን። በዚሁ አበቃን። መሰናዷን ከወደዳችሁ አት ላይክ ያ ሰባስቲያት ካላችሁ ኮሜንት መሰል መሰናዶች እንዲደርሷችሁ ደግሞ ሰብስክራይብ ያድርጉ የዛሬው መሰናዷችን ይሄን ይመስል ነበር አንዴ በሰልፊ እንለያይ እስኪ